አዲስ አበባ የነዋሪዎቿ እንድትሆንና አግላይ አመለካከቶች እንዲወገዱ በትኩረት እንደሚሰራ የአማራ ዲሞክራሲያዊ ፓርቲ ወይንም አዴፓ አስታውቋል። ድርጅቱ በአዲስ አበባ ከሚገኙ የአዴፓ አመራሮች ጋርም ተወያይቷል። ውይይቱን የመሩት የአዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ምግባሩ ከበደ ለአማራ ብዙሃን መገናኛ ድርጅት እንዳሉት አዲስ አበባ የነዋሪዎቿና የኢትዮጵያ መዲና እንጂ የማንም እንዳይደለችና አጀንዳውም ለውጡን የማይደግፉ ኃይሎች የሚጠነስሱት የፖለቲካ ሴራ መሆኑን የተናገሩት ችግር የሚፈጥሩ ግለሰቦች ወይንም አመራሮች ካሉም በማጣራትና ከሚመለከተው አካል ጋር በመሆን ጉዳዩ ይፈታል ብለዋል። አቶ ምግባሩ በአዲስ አበባ ባለቤትነት ጉዳይ ላይ አዴፓ አቋሙ ጠንካራ መሆኑንም ገልጸዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የንግድ ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቀ አብጤ በበኩላቸው አዲስ አበባ የራሷ መዋቅርና አስተዳደር ያላት የኢትዮጵያና የአፍሪካ ከተማ እንጂ የማንም አይደለችም ብለዋል። በዚህ ጉዳይ ላይ ችግር ካለ በውይይት እንደሚፈታና ችግር ፈጣሪዎችም እንደሚጠየቁ አረጋግጠዋል። በአዲስ አበባ የሚኖሩ የአዴፓ አመራሮችም አዲስ አበባ የሚኖረው የአማራ ሕዝብ መብትና ጥቅም እንዲከበር ጠንክረው እንደሚሰሩ ተናግረዋል።